የነጻነትና እኩልነት ፓርቲ የምርጫ ሚኒፌስቶውን እና የፓርቲውን ፕሮግራም ይፋ አደረገ። ፓርቲው የምርጫ መልእክቱን ይፋ ባደረገበት ወቅት ዜጎች የነገ እድላቸውን የሚወስኑበትን ምርጫ ለመምረጥ ካርድ እንዲያወጡ ጥሪ አቅርቧል። ትዕግስት ንጉሴ ተከታትለዋለች። የነጻነትና እኩልነት ፓርቲ በ2011 የተመሰረተ ሀገር አቀፍ ፓርቲ ነው። ከተመሰረተ 2 አመታትን ያስቆጠረው ነኤፓ በ2013 ሀገር አቀፍ ምርጫ የሚወዳደርበትን የፓርቲ ፕሮግራም ሚኒፌስቶ እንዲሁም የምርጫ መልእክት ይፋ አድርጓል። በፕሮግራሙ ላይም ጋዜጠኞችና የፓርቲው ከፍተኛ አመራሮች ተገኝተዋል። የፓርቲውን ሚኒፌስቶ በማዘጋጀት በሀገር ውስጥና በውጪ የሚገኙ ኢትዮጵያውያን ምሁራን እንደተሳተፉበትም ፓርቲው አስታውቋል። በፕሮግራሙ ላይ የመክፈቻ ንግግር ያደረጉት የነጻነትና እኩልነት ፓርቲ ሊቀመንበር ዶክተር አብዱል ቀድር አደም እንዳሉት በኢትዮጵያ ፍትሃዊ ምርጫ ተካሂዶ ያውቅም። ያለፉትን 5 ምርጫዎችን እንደማሳየነት ያነሱት ሊቀመንበሩ የምርጫዎቹ ሂደትና ውጤት ኢፍትሃዊ እንደነበሩ፣ የዜጎች ነጻነትና የስልጣን ባለቤትነት በግልጽ ችላ ያሉ፣ አማራጭ ሐሳቦች እንዳይሰሙ ያፈኑ፣ በግጭት የተሞሉና ንጹሃን ዜጎችን ለሞትና ለአካል ጉዳት የዳረጉ እንደነበሩም አውስተዋል። ነፓ ታሪካዊም ሆኑ ወቅታዊ ችግሮቻችንን ለመፍታት ከሚረዱ የፖለቲካ መሳሪያዎች አንዱ ምርጫ ነው ብሎ በጽኑ ያምናል። ምርጫ ዜጎች ሉዓላዊ የስልጣን ባለቤት መሆናቸውን የሚያረጋግጡበት፣ የፖለቲካ ስልጣን ከህዝብ የሚመነጭ መሆኑ በተግባር የሚረጋገጥበት የፖለቲካ ስርዓት ነው። በመሆኑ ይህን የዜግነት መብት አስቸጋሪ በሆነ የፖለቲካ አውድ ውስጥ በሚካሄደው 6ኛ ጠቅላላ ምርጫ ልንጠቀምበት የሚገባና በፍጹም ልናሳልፈው የማይገባ የዜግነት መብት መሆኑን ህዝባችን እንዲገነዘብ እንወዳለን። የተከበራችሁ የፕሮግራሙ ተሳታፊዎች፣ የመምረጥ መብታችንን በተግባር ለማረጋገጥ በአሁኑ ሰዓት በመካሄድ ላይ ባለው የመራጮች ምዝገባ ዜጎች በንቃት መሳተፍ፣ በመራጭነት በመመዝገብ የመራጭነት መታወቂያ ካርዳችንን መያዝ ያስፈልጋል። ፈጥነን በመመዝገብና ሌሎች እንዲመዘገቡ በማድረግ ታሪካዊና ሀገራዊ ኃላፊነታችንን ልንወጣ ይገባል። የፓርቲው የምርጫ ጉዳይ አስተባባሪ ኮሚቴ ሰብሳቢ የሆኑት ዘኑር አብዱል ውሃብ የፓርቲውን ሚኒፌስቶ ለፕሮግራሙ ታዳሚዎች አስረድተዋል። ሁሉን ያካተተች፣ አሳታፊ፣ አቃፊ የሆነች፣ ሚዛናዊነትን፣ እኩልነትን፣ ነጻነትን የምትሰጥ ኢትዮጵያን ለመፍጠር በመሰረታዊነት እነዚህ ችግሮች መፈታት አለባቸው ብሎ ያምናል። ፖለቲክስ ማተርስ ለኛ አሁን ባለንበት ደረጃ። ኢኮኖሚ ብቻ አይደለም፣ ኢኮኖሚ እነዛን ችግሮች አይፈታቸውም። የፈለገው ቢገነባ ነገ ይፈርሳል። የማያፈርስ ትውልድ፣ አገር ለአገር የሚያስብ የሚቆረቆር ትውልድ ለመፍጠር መሰራት ያለባቸው በርካታ ስራዎች እንዳሉ ያምናል ፓርቲው። በመጀመሪያ ደረጃ ያስቀመጠው በስነ መንግስት ላይ ከታች ብሔረ መንግስት መገንባት ኔሽን ቢልዲንግ መሰረታዊ ነው ብሎ ያምናል። ከብሔራዊ እርቅ ጋር ከናሽናል ዲያሎግ ጋር ከመግባባት ጋር ስራዎች ቀድሞ መስራት አለባቸው ብሎ ያምናል። ስለዚህ የኔሽን ቢልዲንግ ስራ አካታች ብሔረ መንግስት መገንባት ስራ ላይ እንደገና ይሄን ስራ ሳይሰራ ብሔራዊ መግባባት ሳይደረግ ሶሻል ማህበራዊ ውሉ እንደገና ሪዲፋይን ሳይደረግ እቺን ሀገር ወደፊት መውሰድ ይቻላል ብሎ ፓርቲው አያምንም። ይሄ ትልቁ የፓርቲው ትኩረት ሰጥቶ የሚሰራው ነው። በቀጣይ በማኒፌስቶም ላይ በግልጽ ያስቀመጠው ነው። የኔሽን ቢልዲንግ ብሔር ግንባታን ለመስራት ናሽናል ዲያል ብሔራዊ መግባባት መኖር አለበት፣ ውይይቶች መኖር አለባቸው፣ ድርድሮች መኖር አለባቸው፣ በተቃርኖዎች መካከል ሰጥቶ መቀበል መኖር አለበት። ሶሻል ኮንትራት በሀገር ደረጃ ሶሻል ኮንትራት መሰራት አለበት ብሎ ያምናል። የአዲስ አበባ ጉዳይ በፓርቲው ፕሮግራም ላይ ስለተካተተው የፌዴራል የስራ ቋንቋ አማርኛና ኦሮሞኛ እንዲሆን ስለመታቀዱና ፓርቲው ከሌሎች ስለሚለየው እቅዱ ከጋዜጠኞች ጥያቄና ማብራሪያ ቀርቦለታል። የፓርቲው ሊቀመንበርም ለነዚሁ ጥያቄዎች ምላሽ ሰጥተዋል። በፕሮግራማችን ውስጥ 2ና ከዛ በላይ የፌዴራል መንግስቱ የስራ ቋንቋ እንዲሆኑ ፕሮፖዝ አድርገናል። እንደዛም ነው የምናምነው። ከዛ ውስጥ አንደኛው የኦሮምኛ ቋንቋ ነው። እንደምታውቁት በዲሞግራፊ በተናጋሪ ብዛትም ከፍተኛ ህዝብ ይናገራል ይህንን ቋንቋ። አሁን ያለው አማርኛ ነው የፌዴራል መንግስቱ ቋንቋ። ከዚህ በተጨማሪ ኦሮምኛንም እንደ ተጨማሪ ስራ ቋንቋ ተግባራዊ መሆን አለበት። በዚህ አያቆሙም። ሌሎችም እንደ አስፈላጊነቱ ሌሎች ቋንቋዎችም የመንግስት የስራ ቋንቋ የፌዴራል መንግስቱ የስራ ቋንቋ እንዲሆኑ
የሚል ሐሳብ ነው ያለው። ፓርቲው ከተመረጠ ህገ መንግስቱን የመቀየር እቅዱ ቀዳሚው መሆኑንም ጠቁሟል።